ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ የ8ኛ ክፍል ጀነራል ሳይንስ ትምህርት ነው። ማለትም በአዲሱ ካሪክለም ነው። አዲሱ ካሪክለም ማለት በፊትም በእርግጥ ተምሮበታል፣ ትንሽ ቆይቷል። አዲሱ ካሪክለም ከወጣ በፊት በድሮ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ተብሎ የብቻ የነበረውን አሁን አንድ ላይ ሆነው ጀነራል ሳይንስ ተብሎ እየተማራችሁ ትገኛላችሁ ማለት ነው። ጀነራል ሳይንስ የተለያዩ ዩኒቶች አሉት። እነዚህ ዩኒቶች በሌክቸር ተከፋፍለው በዚህ ገበታ አካዳሚ የዩቲዩብ ቻናል ይቀርቡላችኋል ማለት ነው። ስለዚህ የዩቲዩብ ቻናላችንን ላይክ፣ ሰብስክራይብ ማድረግን አትርሱ። በተለይ ሰብስክራይብ አድርጉ። ጥያቄዎች ሲኖሩ ቴሌግራም ግሩፕም ይኖረናል፣ በዛ ዲስከስ እናደርጋለን። በሌክቸር 1 ቤዚክ ኮንሴፕት ኦፍ ሳይንቲፊክ ኢንቨስቲጌሽን የሚለውን እናያለን ማለት ነው። ዩኒት 1 ላይ 3 ሌክቸሮች አሉት። ሌክቸር 1 አለ፣ ሌክቸር 2 እና ሌክቸር 3። ከዛም በኋላ ዩኒት 2 ስንገባ ሌክቸር 4 ብሎ ይቀጥላል ማለት ነው። ስለዚህ ቀጣይነት ያለው ነው ሌክቸር 1፣ ሌክቸር 2፣ ሌክቸር 3 ያለ ነው የሚከፋፈለው። በዚህ ሌክቸር የምናያቸው ቶፒኮች እና ሰብ ቶፒኮች አሉ። ሳይንቲፊክ ሜዠርመንት የሚለው እናያለን። ሳይንቲፊክ ሜዠርመንት ላይ ደግሞ የምናያቸው ኢንዲጂኒየስ ሜቶድ ኦፍ ሜዠርመንት የሚለው ነው የምናየው። እዚህ ውስጥ የምናያቸው አራቱን ነው። አራቱ ፋንዳሜንታል ፊዚካል አራቱን ፊዚካል ኳንቲቲዎች ፋንዳሜንታል እና ድራይቭድ ፊዚካል ኳንቲቲ ብለን እናያለን። እዚህ ጋር አራቱን ነው የምናያቸው። አራቱ ማለት ፋንዳሜንታል የድራይቭድም ቅልቅል ናቸው። ከነዚህ ከምናያቸው ውስጥ ሌንግዝ ማስ ታይም ከፋንዳሜንታል አለ፣ ቮሊዩም ደግሞ ከድራይቭድ ፊዚካል ኳንቲቲ ይኖረናል ማለት ነው። ሌላው ፊዚካል ኳንቲቲን በሁለት ከፍለን እናያለን፣ ፋንዳሜንታል እና ድራይቭድ ፊዚካል ኳንቲቲ ብለን ማለት ነው። ፋንዳሜንታል ፊዚካል ኳንቲቲ ማለት ነው። ድራይቭድ ምንድነው ዩኒታቸውን ጭምር የምናይ ይሆናል ማለት ነው። እነዚህ ፈተና ላይ የሚጠይቁ ነገሮች ስለሆኑ ማለት ነው። ዩኒት አውትካም አለ። ብዙ ጊዜ ዩኒት አውትካምን በደንብ ማለት አለባችሁ። ዩኒት አውትካም ማለት ከተማራችሁ በኋላ ማወቅ የሚጠበቅባችሁ ወይም ማወቅ ያሉባችሁ ነገሮች ማለት ነው። እነዚህን ነገሮች ማወቅ ይኖርባችኋል። እነዚህም ብቻ ሳይሆን ከዚህም በላይ ያው ማወቅ ይኖርባችኋል፣ ታውቃላችሁ። የመጀመሪያው አይደንቲፋይ ቤዚክ ኤንድ ድራይቭድ ዩኒትስ ኦፍ ሜዠርመንት። እዚህ ጋር ሁለቱም ተመሳሳይ ነው፣ ድራይቭድ ዩኒት እና ቤዚክ ዩኒት። ቤዚክ ፊዚካል ኳንቲቲ ኤንድ ድራይቭድ ፊዚካል ኳንቲቲ ሁለቱን አብረን እናያለን ማለት ነው። ስለዚህ አሁን ቤዚኮችን፣ ድራይቭዶችን፣ ዩኒታቸውን እና ምን ናቸው ፊዚካል ኳንቲቲዎች ብለን እንደገና በሁለት ከፍለን እናያለን ማለት ነው። ሌላው ሜዠርመንቶችንም እናያለን። ኤክስፕሌን ዘ ኮንሴፕት ኦፍ ፊዚካል ሜዠሪንግ ኳንቲቲስ። እነዚህ ደግሞ በሁለት መንገድ በኢንዲጂኒየስ እና በሞደርን። በኢንዲጂኒየስ ፊዚካል ኳንቲቲዎችን እንዴት ነው የምንለካው፣ በሞደርን እንዴት እንለካለን የሚለው እናያለን ማለት ነው። ሌላው ሳይንቲፊክ ኢንቨስቲጌሽን የሚለው አለ። ሳይንቲፊክ ኢንቨስቲጌሽን ኮምፖነንቶች አሉት። እነሱ ኮምፖነንቶች ምን ናቸው? ዲሞንስትሬት ኤቢሊቲ ቱ ወርክ ኢፌክቲቭሊ ኤንድ ሪስፔክቲቭሊ ዊዝ አዘርስ ኢን ፐርፎርሚንግ ፌር ቴስቲንግ። እንዴት ነው ይህን ማድረግ የምንችል የሚለውን የራሱ ስቴፖች አሉ። እነዛን ስቴፖች በኤግዛምፕል እናያለን ማለት ነው። ስለዚህ በሌክቸር የተከፋፈለ ነው። እነዚህ አጠቃላይ ከዩኒት 1 ማወቅ ያለባችሁ ነገሮች ናቸው ማለት ነው። ሜን ኮንተንቶች ሁለት ናቸው፣ ሳይንቲፊክ ሜዠርመንት እና ዱይንግ ሳይንቲፊክ ኢንቨስቲጌሽን ነው። ሳይንቲፊክ ሜዠርመንት ላይ የራሱ ሰብቶፒክ አለው፣ ዱይንግ ሳይንቲፊክ ኢንቨስቲጌሽን ላይም እንዲሁ ማለት ነው። ኢንትሮዳክሽን አጠቃላይ ስለ ዩኒት 1 ነው ይሄኛው። ዩኒት 1 ሁለት ሜን ቶፒኮች አሉት፣ ሳይንቲፊክ ሜዠርመንት ኤንድ ዱይንግ ሳይንቲፊክ ኢንቨስቲጌሽን የሚለው አለ። አንደር ሳይንቲፊክ ሜዠርመንት ላይ ምን ነገሮችን እናያለን? እዚህ ጋር የምናያቸው ምን ናቸው? አንደኛው ኢንዲጂኒየስ ኤንድ ሞደርን ሜቶድ ኦፍ ሜዠርመንት። ሌክቸር 1 ላይ የምናየው ኢንዲጂኒየስ እናያለን፣ ሌክቸር 2 ላይ ሞደርን እናያለን። ሌላው ክላሲፊኬሽን ኦፍ ፊዚካል ኳንቲቲ ኢንቱ ፋንዳሜንታል ኤንድ ድራይቭድ ኳንቲቲ፣ ይሄንን በዚህኛው ሌክቸር እናያለን። ዘ ዲፈረንስ ቢትዊን አኩሬሲ ኤንድ ፕሪሲሽን። አኩሬሲ ምንድነው? ፕሪሲሽን ምንድነው? በኤግዛምፕል በተለያዩ ነገሮች እናያለን። ይሄን ሌክቸር 2 ላይ የምናየው ይሆናል ማለት ነው። ሌላው ዱይንግ ሳይንቲፊክ ኢንቨስቲጌሽን በሌክቸር 3 ነው። ዘ ኢምፖርታንስ ፕሮሲጀር ኤንድ ኢቲካል ኢሹ ኦፍ ሳይንቲፊክ ኢንቨስቲጌሽን ምንድነው? መካተት ያለባቸው ነገሮች አሉ። ሌላው ሎካሊ አቫይሌብል ማቴሪያል ተጠቅመን ኢንቨስቲጌሽንም ኮንዳክት ታደርጋላችሁ ነው የሚለው። ስለዚህ እዚህ ላይም ተመሳሳይ አለ። ይሄ ደግሞ ዩኒት ሰብቶፒኩን ሳይንቲፊክ ሜዠርመንት የሚለውን ሲጨርሱ ማወቅ ያለባችሁ ነገሮች ብሎ ነው የሚያቀርባቸው። እነዚህን በራሳችሁም ማንበብ ትችላላችሁ። የመጀመሪያው ለምሳሌ ኤክስፕሌን ዘ ኮንሴፕት ኦፍ ሜዠሪንግ ፊዚካል ኳንቲቲ። ፊዚካል ኳንቲቲዎችን መለካት ማለት ምን ማለት ነው? በሁለት አይነት መንገድ እንለካለን። ኢንዲጂኒየስ አለ፣ ባህላዊና
ዘመናዊ ብለን ምን የተማርናቸው በፊት የምናውቃቸው ማለት ነው። እነሱን ታያላችሁ። various indigenous method of measurement የተለያዩ ባህላዊ መለኪያ መንገዶች አሉ። እነሱን ያቸው የክብደት፣ የሌንግዝ፣ የታይም እነዚህ እናያለን። ሌላው distinguish between basic እና derived physical quantity እነዚህንም የምናይ ይሆናል። basic physical quantity ምንድነው? derived ምንድነው? በጣም ቀላል ናቸው። በሲምፕል ወርድ ነው የምናያቸው። categorize basic and derived units ዩኒቶችንም ካታጎራይዝ ታደርጋላችሁ። አሁን እዚህ ጋር ፈተና ላይ የሚጠይቅ ጥያቄዎች እነዚህ እንደውም ለጥያቄም ጥሩ ናቸው። which one of the following is basic unit ልትባሉ ትችላላችሁ። which one of the following is derived unit እየተባለ ስለሚጠይቅ ማለት ነው። ቤዚክ ዩኒቶች 7 ናቸው። ከነሱ አይወጣም። በዚህ ግን የምናያቸው 4ቱን ነው። ሌሎችን ሌላ ጊዜ ትማራላችሁ። ሌላው derived ዩኒቶች አሉ። እነሱንም እናያለን ማለት ነው። prefix እና distinguish between accuracy and precision እነዚህንም የምናይ ይሆናል ማለት ነው። ኢንትሮዳክሽን ሜኪንግ ኦብዘርቬሽን ኢዝ ኮመን ኤክስፒሪየንስ ኢን ሳይንስ ሳይንስ ላይ ኦብዘርቬሽን ሁሌም ያለ ነው። በቃ ሳይንስ ካለ ኦብዘርቬሽን አለ። ሲሚላርሊ ኢት ኢዝ ዩዥዋል አስኪንግ ዘ ቤዚክ ኩዌስችን ላይክ ሃው ቢግ አን ኦብጀክት ኢዝ። ስለዚህ እነዚህ አይነት ጥያቄዎች እንጠይቃለን ሁሌ። ምን ያክል ነው ቁመቱ ልንል እንችላለን። ሃው ቶል አር ዩ ምን ያክል ነው ርዝመትህ። ሃው ማች ዋተር ወይ ሃው ማች ብለን የምንጠይቃቸው ጥያቄዎች ይኖራሉ። ስለዚህ እነዚህን ነገሮች ለማወቅ ምን ያስፈልገናል? ሜዠርመንት ያስፈልገናል። to answer this question measurement have to be made ስለዚህ መለካት አለብን ማለት ነው። የሆነ ክብደት ለማወቅ፣ ቮሊዩሙን ለማወቅ፣ ሰዓትን ለማወቅ እነዚህን ለማወቅ መለካት ይኖርብናል ማለት ነው። እንዴት ነው የምንለካው? እሱ እናያለን። measurement ማለት ነው ከተባላችሁ measurement is the process of obtaining the magnitude of a quantity relative to an agreed standard agreed standard ማለት የሆነ የተስማማንበት አለ። ከዛ አንፃር የሆነ ነገር ማግኒቲዩድ ማወቅ ማለት ነው። ለምሳሌ እርዝመት ወቁ ብትባሉ ሜትር 1 ሜትር ማለት ምን ያክል ነው ተብሎ በቃ ተቀምጧል፣ ይታወቃል 1 ሜትር። ስለዚህ የሆነ ነገር ለኩ ከተባላችሁ የዛችን ነገር የምታውቁት ምንድነው? ኮምፔር አድርጋችሁ ነው ማለት ነው። ከታወቀው 1 ሜትር በቃ ይታወቃል። ከዛ በኋላ ያቺ ኦብጀክት ምን ያክል ናት የምትለዋን የምታውቋት በዚህ ለክታችሁ ይሆናል ማለት ነው። ሌላው በዚህ ሴክሽን የምናያቸው indigenous and modern method of measurements indigenous ባህላዊና ዘመናዊ መለኪያ መንገዶች እነዚህ እናያለን ማለት ነው። indigenous ማለት ያው ባህላዊ ነው። indigenous method of measurement refers to a measurement practiced locally while modern method refers to a measurement applied by scientific community modern የምንለው በሳይንቲፊክ ኮሚኒቲ ስታንዳርድ የሆነ ኮንቬንሽናል ሁሉም የሚጠቀመው ሁሉንም የሚያግባባ ነው። ሎካል የምንላቸው ወይም ኢንዲጂነስ የምንላቸው ነው በአንድ አካባቢ። ለምሳሌ እዚህ አዲስ አበባ ላይ ብናይ ለምሳሌ የሆነ ጉልት ሄዳችሁ የሆነ ነገር ልትገዙት ነው መለኪያ አለች እነሱ ናቸው ቮሊዩም ይለኩበት ምናምን። ስለዚህ በዛ ነው ማለት ነው። አግሪድ የሆነ ሳይሆን ሎካሊ አግሪ ያደረግንበት ሊሆን ይችላል። ግን ኢንተርናሽናል ወይም ሳይንቲፊክ እንትን የለውም ስታንዳርድ እንትን ያለለት የለም የተቀመጠለት። ያኛው በሆነ ሳይዝ በሆነ አግሪ አድርገን ሎካል የምንጠቀማቸው ኢንዲጂነስ እንላቸዋለን። ሞደርን የምንላቸው ደግሞ ኮንቬንሽናል የተስማማንበትን ማለት ነው። indigenous method of measurement an indigenous method of measurement refers to a measurement method that are practiced locally ነው በአንድ አካባቢ በሆነ አካባቢ ላይ ብቻ እንትን የሚሉ ናቸው። for a long period of time ለረጅም ጊዜ ስንጠቀማቸው የቆየን አሁን የተጠቀምንባቸው ያሉ past from generation to generation ከትውልድ ወደ ትውልድ እየተላለፉ still የምንጠቀምባቸው ሎካል የሆኑ ናቸው። እነዚህ ምን ይባላሉ? indigenous የምንላቸው ማለት ነው። in this section we will pay attention to the measurement of length, mass and time volume አለ እዚህ ጋር ስለዘለለው ነው። እነዚህን እንዴት እንደሚለኩ እናያለን ማለት ነው። indigenous ለምሳሌ አሁን ወደ ክፍለ ሀገር ላይ ወደ ሆነ ቦታ ብትሄዱ ሜትር ላይ ያገኙ ይችላሉ፣ ግራም ባላንስ ላይ ያገኙ ይችላሉ፣ ሚዛን። ስለዚህ እነሱ እንዴት ነው የሚለኩት? የግዴታ ሚዛን እንግዲህ እንት ማለት አይጠበቅባቸውም። ስለዚህ ኢንዲጂነስ የሆነ ባህላዊ በፊት ድሮ ይጠቀሙበት የነበረው እሱን እየተጠቀሙ ይሸሻጣሉ፣ ይገዛዛሉ፣ የሆነ ነገር አማውንት ያውቃሉ ማለት ነው። ስለዚህ ከሌንግዝ እንጀምር። ሌንግዝ ማለት መጀመሪያ ዲፊኒሽኑ ነው። ሌንግዝ is a measure of the distance between two objects በሁለት ፖይንቶች the distance between two points በሁለት ፖይንቶች መካከል ያለ ርቀት። ለምሳሌ ከትምህርት ቤታችሁ እስከ ቤታችሁ ከሆነ ቦታ እስከ ሆነ ቦታ ስንልክ ፖይንት ከቱ ፖይንት በሁለት ፖይንቶች መካከል ያለው ዲስታንስ ርቀት ምን ይባላል? ሌንግዝ እንለዋለን። በኋላ እንት እንዳትሉ ሌንግዝ ዊድዝ ሄት ስንል ተመሳሳይ ነው። ሌንግዝ between two point ነው distance between two point። in Ethiopia we use different indigenous unit of
ሌንግዝ ሜዠርመንት ያው ሌንግዝን ለመለካት የተለያዩ ዩኒቶችን እንጠቀማለን ኮመንሊ የምንጠቀማቸውን እዚህ ጋር ተቀምጠዋል ሃንድ ስፓን ማለት መጀመሪያ እዚህ ጋር ማየት ትችላላችሁ ሃንድ ስፓን ማለት ምንድነው የሚለው ሃንድ ስፓን is the measure from tip of your little finger to the tip of your thumb ከእቺ ሌባ ጣት የምትባለው ከመጨረሻው እስከ ትንሿ ጣታችሁ እስከ አውራ ጣታችሁ ያለ ዲስታንስ ማለት ነው ያ ማለት የትኛው ነው ይሄ ሃንድ ስፓን ከዚች እስከ ዚች ያለውን ምን ይባላል ሃንድ ስፓን ይባላል ማለት ነው ሌላው ምንድነው ዲጂት የሚባላል ዲጂት is the width of an adult human male finger tip ይሄ ደግሞ ምንድነው width ማለት የትኛው ማለት ነው ይሄ ማለት ነው ለከእጁ እንደዚህ ጣቶቹን ከጨበጠ በኋላ ከዚህ እስከ ዚ ያለው ይባላል ዲጂት ይባላል ማለት ነው ሌላው ምንድነው ኩቢት ማለት a measure of distance from a tip of one elbow to a tip of the middle finger when your arm is extended እጃችሁን ኤክስቴንድ ስታደርጉት የምታገኙት ማለት ነው ለምሳሌ ኩቢት ማለት ጀነች ከዚህኛው ኤልቦ እስከ ጣታችሁ እዚህ ድረስ ያለው ምን ይባላል ኩቢት ይባላል ሌላው ፉት ማለት እርምጃ ነው a linear distance measure of a person's extended walk ስትራመዱ የምታገኙት ርቀት ማለት ነው ይሄ ምን ይባላል ፒስ ማለት ይሄ ማለት ነው ሌላው አርም ስፓን ነው አርም ስፓን ማለት ደግሞ ምንድነው አርም ስፓን also known as ፋዞም ይባላል is the distance from the middle finger tip of the left hand to that of right hand when you stretch your arm እጃችሁን ሲዘረጉ ያለው ከግራ እጃችሁ ጫፍ እስከ ቀኝ እጃችሁ ጫፍ ያለው ምን ይባላል አርም ስፓን ይባላል ማለት ነው ሌላው ኤክሰርሳይዝ አለ ኤክሰርሳይዙ ምንድነው የሚለው ኮምፔር አድርጉ ነው የሚላችሁ እነዚህን ኮምፔር ለማድረግ የተለያዩ ሰዎችን ተወስዱና እነዚህ ሜዠርመንት ተሰራላችሁ ሃንድ ስፓን ዲጂት ኩቢት ፉት ፒስ ኤንድ አርም ስፓን እነዚህን እንትን ካላችሁ በኋላ ኢንክሪዚንግ ቫልዩ in order of increasing value ታስቀምጣላችሁ ስለዚህ የተለያየ ነው የሚሆነው ለምሳሌ አበበ ይለካውና አለሙ ይለካው እኩል አይሆንም ማለት ነው ስለዚህ እዚህ ጋር ዲስከስ ታደርጋላችሁ ሳይዙን ታወዳድራላችሁ ሎካል የተባለው ለዛ ነው ስታንዳርድ አይደለም ኮንቬንሽናል አይደለም ግን በሜትር ለምሳሌ ኢትዮጵያ ለክታችሁ አሜሪካ ሄዳችሁ ብትለኩት ይሄ ተመሳሳይ ታገኛላችሁ እዚህ ጋር ግን በሎካል ስትለኩ ተመሳሳይ ሪዛልት አይገኝም ማለት ነው ሌላው ማስ ነው ማስ ማለት ምንድን ነው the amount of matter present in a substance is called mass the amount of matter በአንድ ሰብስታንስ ወይም በአንድ ኦብጀክት ውስጥ ያሉ የማተሮች ስብስብ ምን ይባላል መጠነቁስ ማስ ማለት መጠነቁስ ማለት ነው ስብስብ amount of matter present in a substance mass ይባላል like length እንደ length ሁሉ there is also an indigenous method of measuring mass ማስን የምንለካባቸው ማለት indigenous የሆኑ መለኪያ መንገዶች አሉ the following are some examples of indigenous units of mass measurement used in ኢትዮጵያ ላይ ክብደትን ለመለካት የምንጠቀማቸው አሉ ሌንግዝን ለመለካት የምንጠቀምባቸው ሎካል አይተናል ሎካሎች ምን ናቸው የሚሉትን አይተናል አሁን ደግሞ ክብደትን ለመለካት ክብደት ሳይሆን መጠነቁስን ክብደትና መጠነቁስ ይለያያሉ ማስ ማለት መጠነቁስ ነው weight ማለት ክብደት ነው ስለዚህ weight ሲባል ኤምጂ ነው ሌላ ጊዜ እናያለን ማስ ግን መጠነቁስ amount of matter present in a substance በግራቪቲ ዲፔንድ አይሆንም ማለት ነው እነዚህ ናቸው እነዚህንም በደንብ መያዝ አለባችሁ አሁን እዚህ ጋር indigenous የሆኑ የክብደት መለኪያ መንገዶች ናቸው አንደኛው ወቄት ማለት is a mass measuring unit usually used to measure the mass of powder of gold የወርቅን ዱቄት ለመለካት የምንጠቀምበት ነው ለምሳሌ ብዙ ጊዜ እንደውም ይተላልፋል በቴሌቪዥን ላይ ምናምን 3 ግራም ወቄት ወርቅ ምናምን እየተባለ ያው ግራም ይጨምርበታል ምናምን እነዚህ ፈረሱላ ቡና የታጠበ ምናምን እንደሚባለው ስለዚህ powder of gold ለመለካት ወቄት እንጠቀማለን ማለት ነው ሌላው ኩንታል ነው ኩንታል may be taken from English word ኩንታል is a big used to measure the mass of grains እነዚህ ጥራጥሬዎች ጤፍ በቆሎ ስንዴ እነዚህን ለመለካት የምንጠቀምበት ነው ሌላው አንድ ኩንታል ስንት ኪሎ ግራም ነው የሚያዝ አለባችሁ 100 kilogram 100 kilogram ነው ማለት ነው ሌላው ፈረሱላ ነው ፈረሱላ is used to measure the mass of paper and coffee እነዚህ በርበሬና ቡና
ለመለካት የምንጠቀምበት ነው ፈረሱላ ማለት ነው it is equal to 17 ኪሎ ግራም አንድ ፈረሱላ ስንት ኪሎ ግራም ነው ከተባላችሁ 17 ኪሎ ግራም ነው ማለት ነው ስለዚህ discuss about the reliability of the above three indigenous mass measuring method እነዚህ ማለት እኩል እንትን አይደለም አሁን አንድ ኩንታል 100 ኪሎ ግራም ነው ከተባለ ጤፍና ስንዴ ሲሆን ጤፍና በቆሎ ሲሆን የተለያየ ክብደት ሊመዘን ይችላል ማለት ነው ግን አንድ ኩንታል 100 ኪሎ ግራም ነው ተብሎ ለካበታለ ማለት ነው ፈረሱላ ምንድነው ይሄ ደግሞ 17 ኪሎ ግራም ነው ቡናና በርበሬ የሚለካበት ማለት ነው የማስን እንደዚህ አድርገን አየን ሌላው ቀጥለን የምናየው ምንድነው ይሄ ታይም ነው መጀመሪያ ታይም ምንድነው አሁን ማስ ምንድነው የሚለውን አይተናል አሁን ደግሞ ታይም ምንድነው የሚለውን እናያለን ማለት ነው ታይም ማለት the measure of the duration for an interval የሆነ ኢንተርቫልን ለመለካት ለምሳሌ ከቤታችሁ ትምህርት ቤታችሁ ለመሄድ ምን ያህል ሰዓት ወሰደባችሁ ምን ያህል ጊዜ ወሰደባችሁ ይሄ ዱሬሽን አለ ይሄንን ለመለካት የምንጠቀመው ታይም ይባላል ማለት ነው there is also an indigenous method of measuring time ታይምንም ለመለካት የምንጠቀምባቸው indigenous ሜቶዶች አሉ our elders were used the shadow of tree ምንድነው የሚጠቀሙት የነበረ ጥላ ስቲል አንዳንድ ቦታ አሁን የሚጠቀሙ ሊኖሩ ይችላሉ ወደ ክፍለ ሀገር ላይ shadow of tree የዛፍን ጥላ አይተው አሁን እኩል ቀን ነው አሁን ጧት ነው አሁን ማታ ነው ይያሉ ሰዓትን estimate ያደርጉበታል ማለት ነው the position of the sun changes from morning ከጧቱ to evening ይለያያል ጧት ላይ ለምሳሌ ጥላው ምንድነው የሚሆነው ከፀሐይ በተቃራኒ ፀሐይ በምስራቅ ለምሳሌ እንትን ካለ ጧት ላይ ጥላው ረዘም ይላል ለካናት ላይ ሲሆን ጥላው ከስር ይሆናል ምናምን ይያለ ነው የሚገልጽላችሁ the length of the shadow of a tree varies ምን ያደርጋል እንትን shadow ይለያያል ጧት ላይ ያላችሁ shadow ቀን ላይ ከዛ ወደ ማታ እንደማ አቅጣጫውንም ይቀየራል in the morning and late in the afternoon the length of the shadow is high ጧትና ማታ ላይ ወደ ማታ አካባቢ ጥላው ምን ይሆናል ረጅም ይሆናል ቀን ላይ ደግሞ overhead ስለምትሆን ፀሐይ no shadow it will be seen ጥላ ላይ ኖር ይችላል እግራችሁ ስር ትሆናለች ማለት ነው using this fact they would tell the approximate time of the day but just looking at the position of the shadow of tree found at or near their home ቤታቸው አካባቢ ያለን ዛፍ ተጠቅሞ ነው ይሄን የሚሰሩ የነበረው የሚያውቁት estimate ያደርጉ የነበረው ነው ሌላው አክቲቪቲው ምንድነው using a long tree found in your school mark the time at different height of the shadow of the tree use this shadow clock for some time discuss your observation ይሄ ማለት ጥላ አለ ለምሳሌ ትምህርት ቤት ስትሄዱ ጥላውን ቲክ ማድረግ ትችላላችሁ ሰኞ ስትሄዱ የሆነ ጥላ ካለ እሷን ቲክ ታደርጉባታላችሁ ነገ ስትሄዱ ቼክ ያደርጋችሁ ትሄዳላችሁ ማለት ነው ስለዚህ ያቺ ጥላው 2 ሰዓት ከሆነች 2 ሰዓት ናት ማለት ነው ስለዚህ አስደርሱ ያ ጥላ እዛ ላይ ከደረሰች 2 ሰዓት ነው ጥሎ አልፎ ከሄደ ወይ ረፍዷል ወይ ደግሞ ገና ነው የሚለውን ከዛ ማውቅ ይቻላል ማለት ነው ግን ኤስቲሜሽን ነው ይሄን ያህል ሰዓት ነው ብላችሁ መናገር የምትችሉበት ሲቹዌሽን አይኖርም ሌላው ሻዶው ላይ አንዱ ኢፌክት ምንድነው ደመና ቢሆን ያው ሰዓት ማውቅ አይቻልም ማለት ነው ሌላው ፕሮጀክት ላይ የተሰጠ ከኢንተርኔት ምናምን አይታችሁ እንድትሰሩት ነው እንትን የሚለው ሌሎች ኢንዲጂነስ እንትኖች ሰንዲያል ሳንድ ክሎክ እና ዋተር ክሎክ የሚባለው አሉ እነዚህ እዚህ ፎቶ ጋር የተቀመጡ አሉ ሰንዲያል ማለት ይሄ በሻዶው ነው የሚሰራው ሻዶው ነው የሚሰራው የነንትን አለ እቺ እንደ ተሽከርካሪ ሰዓት አይነት ነው ይሄኛው ፊክስድ ነው ግን የፀሐይ ፖዚሽን በተቀየረ ቁጥር የዚህ ሻዶው እነዚህ ቁጥሮች ላይ ያርፋል የዛኔ ሰዓቱን ስቲሜት ያደርጋሉ ማለት ነው ሳንድ ክሎክ እና ዋተር ክሎክ ተመሳሳይ ናቸው ሳንድ ክሎክ ሲሆን አሸዋ ተጠቀማላችሁ ዋተር ክሎክ ሲሆን ውሃ ምንድነው የሚደረገው ሁለቱም ተመሳሳይ የሆኑ አፐር እና ከላይ ያላለ እንዲሁም ከታች ያላለ እነዚህ ከላይና ከታች እኩል ነው ስለዚህ ጧት ላይ ለምሳሌ ከላይ አሸዋ ተሞልታላችሁ እቺ አሸዋ ቀስ ያለች ትፈሳለች ያለች እኩል ቀን ላይ ለምሳሌ 6 ሰዓት ላይ አሁን 6 ሰዓት በሚለው ያው ሞደርን ተጠቅመን አውቀን ማለት ነው ምን ይሆናል ከላይ ያለውና ከታች ያለው አሸዋ መጠን እኩል ይሆናል ማለት ነው ጧት ላይ ይሄም ሞልተናል ስለዚህ ከዚህ ያለው እንትን ይላል ከላይ ያለው ከበለጠ ያው ከ6 ሰዓት በፊት ነው ማለት ነው ያነሰ ከሄደ ከላይ ያለው ትንሽ ሲሆን እየመሸ ነው ማለት ነው ከዛ ማታ ላይ ደግሞ ልክ እንትኑን ትገለብጡታላችሁ ማለት ነው ስትገለብጡት እንደገና እቺን ያያያችሁ ታይሙን ስቲሜት ታደርጋላችሁ ማለት ነው ልክ እኩል የላይኛውና የታችኛው እኩል ሲሆን እኩል ሰዓት ነው ማለት ነው እንደዛ አድርጋችሁ ስቲሜት የሚደረግበት መንገድ ነበር ማለት ነው ይሄኛው አሁን ውሃ ነው የሚጠቀመው ይሄኛው ሳንድ ነው የሚጠቀመው ሳንድ ክሎክ ኤንድ
ዋተር ክሎክ ይቀላል እናንተ መሞከር ትችላላችሁ ሁለት ሃይላንዶችን ወስዳችሁ ተወሰነ ከበሳችሁ በኋላ ልክ እንትላላችሁ ልክ ጠብ እያለች ትሄዳለች እኩል ውሃ ነው የምታረጉት እኩል ሳይሆን መጀመሪያ ከላይኛው ውሃ ተሞላላችሁ ከዛ ይፈሰስ ሄድና እኩል ሲሆን እኩል ሰዓት ነው ማለት ነው 6 ሰዓት ይሆናል ማለት ነው ያለ ከላይ ያለው እየቀነሰ ይመጣል ማለት ነው ስለዚህ እነዚህ በቤታችሁ መስራት የምትችሏቸው ናቸው ማለት ነው እነዚህ indigenous time measuring ናቸው ማለት ነው ሌላው ቮሊዩም ነው አራቶች ነው እዚህ ጋር የሚቀርቡ ብያችሁ ነበር ቮሊዩም ምንድነው የሚለው ስታዩ መጀመሪያ ቮሊዩም is the measure of the space occupied by an object በአንድ አካል የተያዘ ቦታ ማለት ነው ለምሳሌ በውሃ ሊሆን ይችላል በጥራጥሬ ሊሆን ይችላል በሆነ ነገር ብቻ የተያዘ ስፔስ ቦታ ምን ይባላል ቮሊዩም ይዘት እንለዋለን ማለት ነው in the local market of Addis Ababa the following tools are used for different size volume measurement የተለያዩ ቮሊዩሞችን ለመለካት የምንጠቀማቸው ቮሊዩም ሜዠሪንግ ሜተዶች ናቸው ማለት ነው እነዚህን ያው ጉልት የሚባላል እሱን ታውቃላችሁ እዛ ሄዳችሁን ብታዩ እነዚህን በደንብ ይጠቀማቸዋል ለመጀመሪያው ጆክ ነው a plastic cup used for measuring the volume of liquidዎችን ለመለካት ሊኩዊድ ለመለካት የሚጠቀሙት ነው ከፕላስቲክ ነው የሚሰራው ሌላው ጣሳ ወይም ኤካን used to measure cereals ጥራጥሬዎችን pulses liquid and solid እነዚህ ለመለካት ይጠቀሙበታል ሌላው ሲኒ ነው a small ceramic cup often used for measuring coffee ብዙ ጊዜ ኮፊ እና እነዚህ pulse and species እነዚህን ለመለካት ይጠቀሙበታል ማለት ነው ሌላው ብርጭቆ ነው ግላስ ነው often for measuring pulse and liquid pulse የሚባሉት እነዚህ ናቸው እነዚህ እዚህ ጋር የሚታዩት ጥራጥሬ አይነቶች ናቸው ልክ እንደ ስንዴ በቆሎ ምንላችሁ ሳይሆን ሌሎች ጥራጥሬዎች እንደ አጃ እነዚህ ሱፍ ምናምን የሚባሉት አሉ እነሱን ለመለካት የሚጠቀሙበት ማለት ነው pulse ማለት ሌላው ኩባያ ነው ኩባያ a mug often used for measuring cereals ጥራጥሬዎችን pulses and liquids እነዚህን ለመለካት የሚጠቀሙባቸው ሜተዶች ናቸው ማለት ነው ስለዚህ which one of the following is the indigenous method of measuring volume ልትባሉ ትችላላችሁ ወይም list the indigenous measuring methods of volume ልትባሉ እነዚህን መዘርዘር ትችላላችሁ ማለት ነው ሌላው exercise 1.3 discuss about the problem there could be in using the above indigenous volume measuring device እነዚህ መጠቀማችሁ ምን ችግር ሊኖረው ይችላል ብላችሁ ታስባላችሁ ምንድነው እዚህ ጋር ዋናው እንትኑ አንደኛ ስታንዳርድ አይደሉም ሁለተኛ በመሰፍሩበት ጊዜ አንዳንድ ውሃ ስፍር የሚባል አለ ካስተዋሳችሁ ቼክ አድርጉ ሄዱና እኩል ላይሆን ይችላል አንድ ቦታ የሚሰፈርበትና እዛኛው ላይ የሚሰፈርበት እኩል ላይሆን ይችላል ስለዚህ ዛትማች ስታንዳርድ አይደሉም ማለት ነው discuss in group about the pros and cons of indigenous measurements used in your locality pros and cons ማለት advantage እና disadvantageዎች ምንድናቸው indigenous መጠቀም አንደኛ indigenous advantageዎች ያው easily accessible ናቸው በቀላሉ ይገኛሉ low cost ናቸው ኮስታቸው ትንሽ ነው ለምሳሌ ሚዛን ምናምን እንጠቀም ቢባል ኮስቲ ነው ማለት ነው ስለዚህ እነዚህን በደንብ ዲስከስ ማድረግ ትችላላችሁ ማለት ነው ሌላው ፕሮጀክት እዚህ ጋር የቀረበላችሁ አለ with the help of your teacher go to the local market found near to your school ትምህርት ቤታችሁ አካባቢ ያለ local market ሂዱና gather information about the indigenous measuring devices indigenous ምንድን የሚጠቀሙባቸው used for different measurement in market volume ለመለካት ሊሆን ይችላል length ለመለካት ሊሆን ይችላል ታይም ይሄ ችግር የለውም እሱ ማርኬት ላይ ታገኙትም more volume ለመለካት ነው ብዙ ጊዜ indigenous አሁን እዚህ የሚጠቀሙ ማለት እነሱን ቼክ ማድረግ ትችላላችሁ ማለት ነው ሌላው physical quantity and scientific method of measurement in our day-to-day life we measure many things such as the mass of vegetables the volume of liquid the speed of car the temperature of a day ያው አለት በለት በመኖርበት ጊዜ መቼም ወይ ሞዞ ብርቱካን ያልገዛ ሰው አይኖርማ ስለዚህ እነዚህን ለመግዛት የግዴታ ምን መባል አለበት ማሱ መለካት አለበት ሊኩዊድ ስትገዙ ለምሳሌ በቮሊዩም የሚሸጥ ከሆነ በአንዳንድ ስታንዳርዶች አሉ እነሱ ሳይሆኑ ተለክቶ የሚሸጡ ካሉ ስፒድ ኦፍ ካር እንዴት ነው የሚለካው ቴምፕሬቸር እንዴት ነው የሚለካው እነዚህን ዴይሊ ምን ለካበት ሚንስ አለ
ወይም ደግሞ እንጠይቅበት ሚንስ አለ ማለት ነው። such quantity which could be measured are called physical quantity እነዚህ ኳንቲቲዎች መለካት የሚችሉ ኳንቲቲዎች ምን እንላቸዋለን? ፊዚካል ኳንቲቲ እንላለን። ፊዚካል ኳንቲቲ ምንድነው? a quantity which can be measured በቃ መለካት የሚችሉ ኳንቲቲዎች ዳይሬክት ሊሆን ይችላል ኢንዳይሬክት ሊሆን ይችላል እሱን እንከፍላለን። a physical quantity is a property of an object that can be measured or calculated from other physical quantity ቀጥታ ምንለካቸው ወይም ደግሞ ከተለኩት ላይ ካልኩሌት አድርገን የምናገኛቸው እነዚህ ምን ይባላሉ? ፊዚካል ኳንቲቲ። ፊዚካል ኳንቲቲ ፕሮፐርቲ ኦፍ አን ኦብጀክት ነው። የአንድ ኦብጀክት ፕሮፐርቲ ነው። ያን ፕሮፐርቲ የሚገልጽ ለምሳሌ ሙዝ ካለ ምን ያክል ኪሎ ግራም ነው፣ ምን ያክል ክብደት አለው፣ ምን ያክል ዴንሲቲ አለው ምናምን እያል የምንገልጽበት ነው ማለት ነው። ፕሮፐርቲ ኦፍ አን ኦብጀክት ነው የሚለው ለዛ ነው። ቀጥታ ሜጀር እናደርገዋለን ወይም ደግሞ ከሌላ ሜጀር ካደረግነው ላይ ካልኩሌት እናደርገዋለን ማለት ነው። ኤግዛምፕል ኦፍ ፊዚካል ኳንቲቲ ያው ሌንግዝ፣ ማስ፣ ታይም፣ ቴምፕሬቸር፣ ኤሪያ፣ ቮሊዩም፣ ዴንሲቲ እና ፎርስ አሉ ማለት ነው። እነዚህ ኤግዛምፕል ናቸው። የትኞች ናቸው ፊዚካል derived የትኞች ናቸው ቤዚክ እናያለን። ጀነራሊ ፊዚካል ኳንቲቲ are classified into two types namely fundamental physical quantity እና derived physical quantity ተብለው ይከፈላሉ ማለት ነው። ፋንዳሜንታል ወይም ቤዚክ ነው የሚባሉት ፊዚካል ኳንቲቲ and their ዩኒታቸው እናያለን። ፋንዳሜንታል ኳንቲቲ also known as basic quantity እንላቸዋለን ማለት ነው። መሰረት ናቸው። are quantities which cannot be expressed in terms of any other ኳንቲቲ በሌላ ፊዚካል ኳንቲቲ አንገልጻቸውም። ቀጥታ ዳይሬክትሊ ሜዠር አድርገን የምናገኛቸው ናቸው ማለት ነው። they are the base for other units ለሌሎች ኳንቲቲዎች ምንድናቸው? ቤዝ ናቸው መሰረት ናቸው ማለት ነው። ሌሎችን ከነዚህ ከሰባቱ ላይ ነው derived አድርገን የምናገኛቸው። there are 7 fundamental basic physical quantity ስንት ናቸው? 7 ናቸው ማለት ነው። እነዚህ ሰባቶች ፋንዳሜንታል ፊዚካል ኳንቲቲ ተጠቅመን ሌሎች derived physical ኳንቲቲዎችን እናገኛለን ማለት ነው። ምን ናቸው የሚለውን ካየን ሌንግዝ፣ ማስ፣ ታይም፣ ቴምፕሬቸር፣ ኤሌክትሪክ ከረንት፣ ሉሚነስ ኢንቴንሲቲ ኤንድ አማውንት ኦፍ ሰብስታንስ ማለት ነው። በዚህ ሴክሽን ግን የምናያቸው አራቱን ነው። አራቱን ፊዚካል ፋንዳሜንታል ፊዚካል ኳንቲቲዎች እናያለን። እነሱ ምን ናቸው ካላችሁ ሌንግዝ፣ ማስ፣ ታይም እና ቴምፕሬቸር ማለት ነው። እነዚህ አሁን ስታያቸው ሌንግዝ ቀጥታ ነው የምትለኩታ ሜትር አሁን ስንት ምን ያክል ነው ርዝመቱ ካልኳችሁ ቀጥታ ትለካላችሁ ታነባላችሁ። ክብደትም ቀጥታ ትመዝናላችሁ ቁጥሩን ታነባላችሁ። ሰዓት ቀጥታ ሰዓቱን ታያላችሁ ታነባላችሁ። ቴምፕሬቸር ቀጥታ ማንበብ ነው ካልኩሌት ማድረግ አይጠበቅባችሁም ማለት ነው። ነገር ግን ወደ derived physical quantity ስንመጣ ካልኩሌሽን አለው ማለት ነው። ከነዚህ ተነስታችሁ ነው ካልኩሌት የምታደርጋቸው። the name and symbol of the units of the fundamental quantity in the international system unit ምን ይባላሉ? ወይም SI ዩኒት are shown በቴብል ተቀምጧል እናያቸዋለን። the international system unit ወይም SI abbreviated from the French system international D unit ከዚህ ነው abbreviate የተደረጉት is a system of measurement based on base units በቤዝ ዩኒቶችን ተምንላቸው ነው ማለት ነው። an international system of unit SI is currently used all over the world በዓለም ላይ ተስማምተው ነው አሁን የመጣው። አሁን ልክ እኛም አሁን ባይኖሩ ኢንተርናሽናል ሆኖ ኤስአይ ዩኒቶች ባይኖሩ የሆነ ሰዓት ላይ የመፍጠራችን አይቀርም። አሁን ላይ ባለንበት ግን ቀድሞ እንትን ብሏል። ምክንያቱም መግባባት አንችልም። ስለዚህ እንድንግባባ 1 ሜትር ማለት ይሄ ይሁን 1 ኪሎ ግራም ማለት ይሄ ይሁን ተብሎ ዲሳይድ ይደረጋል ማለት ነው። ከዛ በኋላ በዛ መሰረት እንጓዛለን። አንዳንዶች ደግሞ ከተፈጥሮ ጋር ካልኩሌት ተደርገው የመጡ አሉ። የታይም ለምሳሌ ሌላው ሜዠርመንት ምንድነው ከተባላችሁ ሜዠርመንት is the comparison of unknown quantity with some known quantity የታወቀን ኳንቲቲ ካልታወቀ ኳንቲቲ ጋር የምናወዳድርበት ነው ማለት ነው። ለምሳሌ 1 ሜትር ይታወቃል። የሆነ ያልታወቀ ደግሞ ለምሳሌ የምትለኩት ነገር አለ። የሱን ነገር ኮምፔር ታደርጉታላችሁ። ስትለኩ ኮምፔር ያደርጋችሁ 1 ሜትር ሞላ አልሞላ ከስታንዳርዱ ጋር ነው የምታወዳድሩት ማለት ነው። this known as a fixed quantity is called ዩኒት። ፊክስድ ኳንቲቲው ወይም ስታንዳርድ ኳንቲቲው እንለዋለን ዩኒት እንለዋለን ማለት ነው። በሜትር ነው 2 ሜትር ነው የሆነው 3 ሜትር ነው የሆነው 4 ሜትር ነው የሆነው እያል ኮምፔር እናደርገዋለን ማለት ነው። ሜዠርመንት ማለት this the result of a measurement is expressed into parts በሁለት ፓርት ነው የምንጠቀመው። የመጀመሪያው ቁጥር ነው፣ ሁለተኛው ደግሞ ዩኒት ነው ማለት ነው። for example a student has a mass of 32 kg የሆነ ተማሪ ክብደቱ ስንት ነው 32 ኪሎግራም ነው ስንል በሁለት ነገር ነው የገለጽነው። 32 ቁጥር አለ፣ ኪሎግራም ዩኒት አለ ማለት ነው። ስለዚህ ሜዠርመንት ላይ ሁለት ነገሮች እንጠቀማለን፣ ቁጥርና ዩኒት፣ ነምበር ኤንድ ዩኒት። ዩኒቱ ፊክስድ ዩኒት የምንለው ማለት ነው። the quantity being measured is mass
አሁን እዚህ ጋር የተለካው ምንድን ነው ማሱ the value of the measurement is 32 value ስንት ነው በቁጥር 32 ነው ዩኒቱ ኪሎግራም ነው ማለት ነው this tells us that any measurement consists of two parts ይሄ ምንድነው የሚገልጻችሁ ሁለት ፓርቶች አሉ ሰዓትም ከሆነ ሁለት ነገር አለው ቁጥር አለው ዩኒት አለው ሌንግዝ ለምሳሌ 2 ሜትር ስር 2 ቁጥር አለች ሜትር ዩኒት አለች ማለት ነው ቴምፕሬቸር 2 ዲግሪ ሴንቲግሬድ ስል 2 አለው ቁጥር ዲግሪ ሴንቲግሬድ ዩኒት አለ ስለዚህ ሁለት ነገሮችን ይይዛል ሜዠርመንት ማለት ነው the first is the number which indicates the magnitude of quantity magnitude ነው የሚነግራችሁ ማለት ምን ያክል ሜትር ምን ያክል ኪሎግራም ምን ያክል ሰዓት ይሄን ይነግራችኋል ቁጥሩ and the second indicates the unit standard of that quantity ዩኒቱ ወይም ስታንዳርዱ ከምን ጋር ነው ያወዳደራችሁት ሌንግዝ ከሆነ ሜትር ማለት ነው units can be classified into two ስለዚህ ዩኒቶችንም ለሁለት እንከፍላቸዋለን ፊዚካል ኳንቲቲ ለሁለት ከፍለናል ፋንዳሜንታል and derived ብለን the same way ዩኒቶችንም ለሁለት እንከፍላቸዋለን ፋንዳሜንታል ዩኒት derived ዩኒት ለፋንዳሜንታል ፊዚካል ኳንቲቲ ፋንዳሜንታል ዩኒት አላቸው ለderived ፊዚካል ኳንቲቲ derived ዩኒትስ አላቸው ማለት ነው the unit used to measure the fundamental units are called fundamental unit እንላቸዋለን ማለት ነው ፋንዳሜንታል ኳንቲቲዎችን ለመለካት ፋንዳሜንታል ዩኒት እንጠቀማለን derived ፊዚካል ኳንቲቲዎችን ለመለካት ደግሞ derived ዩኒት እንጠቀማለን ማለት ነው it does not depend on any other unit በቃ ልክ ፋንዳሜንታል ኳንቲቲ ማለት በሌላ ኳንቲቲ ዲፔንድ አይሆንም እንዳለው ሁሉ ፋንዳሜንታል ዩኒትም በሌላ ዩኒት ዲፔንድ አይሆንም derived ዩኒት ካልን ግን በሌላ ዩኒቶች ምን ይሆናል ዲፔንድ ይሆናል ማለት ነው ሰባቶችን እኔ እዚህ ያው በአሁኑ ግን ምናያቸው አራቱን ነው ዲቴል ምናያቸው ግን ሰባት ናቸው እነሱ ማየቱ አይከፋም የመጀመሪያው ማስ አለ ሲምቦል ሲደረግ ኤም ነው ዩኒቱ ኤስ አይ ዩኒቱ ኪሎግራም ነው ሲምቦሉ ኬጂ ሌንግዝ ኤል ነው የሚለካበት ዩኒት ሜትር ኤም ታይም ቲ ናት አብሪቬሽን ታይም ቲ አብሪቬት ሲደረግ ኤስ አይ ዩኒቱ ሰከንድ ኤስ ከረንት አይ ነው ዩኒቱ አምፒር ኤ ቴምፕሬቸር ቲ ካፒታል ቲ ነው ኬልቪን ኬ amount of substance በኤን ነው እንትን የሚለው ሪፕሬዘንት የሚደረገው ሲምቦላይዝ የሚደረገው ዩኒቱ ሞል ነው ሞል ሌላው የመጨረሻው ሉሚነስ ኢንቴንሲቲ አይቪ ነው ካንዴላ ኤስ ዩኒቱ ካንዴላ ነው ሲዲ ስለዚህ አሁን እዚህ ጋር ግን መታያቸው በቃ እነዚህ አራቶች ነው ሌንግዝ ምንድነው ዲፊኒሽናቸውን ጨምር ሌንግዝ ማስ ታይም ቴምፕሬቸር ማለት ያው ሌላ ጊዜ ታይታላችሁ the measure of the average kinetic energy of particles የፓርቲክሎችን kinetic energy የሚለካ ነው measure of the average kinetic energy of a particle ነው እንትን የሚለው ሌሎችን ሌንግዝ ማስ ታይምስ ቮሊዩም አይተናል ስለዚህ ሜትር ኤም ነው ኪሎግራም ኬጂ ሰከንድ ኤስ ስሞል ኤስ ናት ከነቺ ኬልቪን ኬ ስለዚህ እነዚህ ኤስ ዩኒትስ ናቸው ሌሎችን አሁን ድራይቭ ስናደርግ ከነዚህ ነው የምንመጣው ማለት ነው እነዚህ ብቻ ናቸው የሚለኩት በዚህ ብቻ ነው አይደለም ሌሎችም ነን ሳይ ዩኒት አሉ ነን ኤስ አይ ዩኒት ምንላቸው ለምሳሌ ሜትር ሴንቲሜትር ሚሊሜትር ኪሎ ሜትር ምንላቸው አሉ እነዚህ ነን ሳይ ዩኒትስ ነው ኤስ አይ ዩኒቱ ግን ኤም ሜትር ነው ማለት ነው ለማስም እንደዚሁ ማለት ነው ግራም አለ ለምሳሌ ኪሎግራም ዴካግራም ቶን ኩንታል እነዚህ አሁን ነን ሳይ ዩኒት ናቸው ኤስ አይ ዩኒቱ ግን ኬጂ ነው ሰዓት ለምሳሌ በቀን በወር ምናምን ልትከፋፍሉት ትችላላችሁ ኤስ አይ ዩኒቱ ግን ሰከንድ ነው እነዚህን በደንብ መያዝ ይኖርባችኋል ማለት ነው ሌላው derived physical quantity and their unit ነው physical quantity which depend on other fundamental quantities are called derived physical quantity እነዚህ derived physical quantityዎች በሌሎች fundamental quantityዎች ዲፔንድ ይሆናሉ መነሻቸው የትኞች ናቸው ፋንዳሜንታል ወይም ቤዝ ዩኒት ያልናቸው ናቸው ማለት ነው derived physical quantity ለኤግዛምፕል ስፒድ አለ ኤሪያ አለ ቮሊዩም ዴንሲቲ ፎርስ እነዚህ ዌት ቶርክ እነዚህ ምንድናቸው ኤግዛምፕልስ ኦፍ derived quantity ናቸው ማለት ነው the unit used to measure derived quantity are called derived unit a unit that used to measure derived quantityዎችን ለመለካት የምንጠቀመው derived unit ይባላል በቃ ሲምፕሊ ማለት ነው fundamental quantityዎችን ለመለካት የምንጠቀምበት unit is called fundamental unit እነዚህን እንደዚህ በሲምፕል ወይ መያዝ ትችላላችሁ it depend on the fundamental units for their measurement በምንድነው ዲፔንድ የሚሆኑት fundamental ዩኒቶች ላይ ማለት ነው SI derived units are described by mathematically combining by dividing argan multiplying argan
ወይም ደግሞ ፓወር አድርገን ነው የምናገኛቸው ማለት ነው derived ደምረን ወይ ቀንሰን አናገኛቸው ምንድነው የምናገኛቸው ወይ ስናካፍል ወይ ስናባዛ ወይ ደግሞ ፓወሪንግ ማለት በእርግጥ ያው አባዛ ነው ማለት ነው በሁለቱ ተጠቅመን derived-ን እናገኛለን ማለት ነው ፋንዳሜንታሎች ቀጥታ በማንበብ ነው ለምሳሌ አሁን ኤሪያ ምንድነው length times width የሌንግዝ ዩኒት ሜትር ነው የዊድዝም ሜትር ታይምስ ሜትር ስኩዌር derived ዩኒት ነው ማለት ነው ቮሊዩም v ነው length times width times height ስለዚህ ሜትር ኪዩብድ ስፒድ ሜትር ፐር ሰከንድ ናቹራል ኤክሰርሳይዝ ላይ ሜትር ፐር ሰከንድ ይሆናል ስፒድ ማለት ዲስታንስ ኦቨር ታይም ነው የዲስታንስ ሜትር ነው የታይም ሰከንድ ነው ዴንሲቲ ማስ ኦቨር ቮሊዩም የማስ ኪሎግራም ነው የቮሊዩም ሜትር ኪዩብድ ነው ስለዚህ ይሄንን derived ዩኒት ከየት ነው እነዚህን ያገኘናቸው ያሉ ከፋንዳሜንታል ዩኒቶች ነው ማለት ነው እንደዚህ አይነት ጥያቄ ልትጠይቁ ትችላላችሁ show how the unit of area and speed is derived from the fundamental unit እንዴት እንደተገኙ አሳዩ ብትባሉ the equation for the area of rectangle surfaces area ታውቁታላችሁ ስፋት ማለት ነው ርዝመት ሲባዛ ወርድ length times width length እና width height ምናምን ሲባሉ length ናቸው ዩኒታቸው ምንድነው ሜትር አሁን እዚህ ጋር በሴንቲሜትር ቢሰጣችሁ ግዴታ ወደ ምን መቀየር አለባችሁ ወደ ሜትር ወደ SI ዩኒቱ ማለት ነው ስለዚህ ዩኒት ኦፍ length ሜትር ነው ዩኒት ኦፍ width ሜትር ነው ሜትር ታይምስ ሜትር ስኩዌር ይሆናል ማለት ነው the equation for speed ምንድነው ዲስታንስ ኦቨር ታይም ነው እነዚህ ያለ ዲስታንስ ኦቨር ታይም ዲስታንስ ማለት ዲስታንስ ዲስፕሌስመንት ስትባሉ ዩኒቱ ከሌንግዝ ጋር ነው የሚለው ሜትር ይሆናል ማለት ነው የታይም ይታወቃል ሰከንድ ስለዚህ ሜትር ኦቨር ሰከንድ ያ ማለት ሜትር ፐር ሰከንድ ይሆናል ማለት ነው ሌላው እዚህ ጋር የተሰጠ አክቲቪቲ አለ ዲስከሲንግ ግሩፕ about the importance of scientific measurement to study of science scientific measurementዎች ለምን አስፈለጉ ከተባላችሁ ምንድነው ስታንዳርድ የሆነ ኮንቬንሽናል የሆነ ስራ ለመስራት let the representative of your group present what you have agreed to your classmates የተስማማችሁበት እንዲያቀርብ ነው ሳይንስ ሳይንቲፊክ እንትን ከሌለ ለምሳሌ 2 ሊትር እና 3 ሊትር አንድ አይሆኑ ሁለት የተለያዩ ሊኩዊዶች ሲቀላቀሉ የሆነ ነገር ይሰጣሉ ስንል ሳይንቲፊክ የሆነ ሜዠርመንት ከሌለ ያን ነገር ሪፒት አድርገን ራሱ መስራት አንችልም ደግመን እንኳን ለመስራት ምን ያስፈልጋል ሳይንቲፊክ ሜዠርመንት ያስፈልጋል ማለት ነው ሌላው እዚህ ኤክሰርሳይዝ ጋር እንምጣ show the unit of the following derived quantities are derived from the units of base quantities ለምሳሌ ቮሊዩም ይላል አሁን እዚህ እንዴት አድርገን ነው እንተምንለው ቮሊዩም ምንድነው መጀመሪያ ቮሊዩም ማለት ቮሊዩም እኩል ነው length times width times height ይሆናል ማለት ነው ስለዚህ እንደዚህ ከሆነ በኋላ ምንድነው የምናደርገው እኩል ነው እንላለን የሌንግዝ ዩኒት ምንድነው ሜትር ሲባዛ የዊድዝ ዩኒት ሜትር ሲባዛ የሄት ዩኒት ሜትር እኩል ነው ምን ይሆናል ማለት ነው ሜትር ኪዩብድ ይሆናል ማለት ነው እንደዚህ አድርገን ሪፕሬዘንት እናደርጋለን ማለት ነው ዘ ዴንሲቲ እንዴት ነው እንትን የምናደርገው እንደዚህ አድርገን ልጻፍላችሁ ዴንሲቲ ሮህ ነው እኩል ነው ፎርሙላው እቺ ነች ማስ ኦቨር ቮሊዩም ስለዚህ ምንድነው ታረጉ የማስ ዩኒት ምንድነው ታወቃል SI ዩኒት ነው የምትጠቀሙ ኪሎ ግራም ማለት ነው ኪሎ ግራም ይሆናል ኦቨር እናረጋግና የቮሊዩም derived ዩኒቱ እዚህ ጋር ካልኩሌት አድርገን አግኝተናል ሜትር ኪዩብድ ይሆናል ማለት ነው ስለዚህ የዴንሲቲ derived ዩኒት ምን ይሆናል ማለት ነው ኪሎግራም ፐር ሜትር ኪዩብድ ይሆናል ማለት ነው ሌላው ፎርስ የፎርስን ደግሞ እንዴት ነው ካልኩሌት የምናደርገው ፎርስ ማለት በፊት ተምራችሁ ሊሆን ይችላል ፎርስ እኩል ነው ማስ ታይምስ አክሰለሬሽን ማስ ታይምስ አክሰለሬሽን ያው ቀስት እንደዚህ እናደርጋለን ቬክተር እና ስካላር ብላችሁ የተማራችሁትን ካስተዋሳችሁ ማለት ነው ማስ አሁን ዩኒቱ ይታወቃል ኪሎግራም ነው የአክሰለሬሽን ግን አሁን ምን ከፋፍለው ማስ ታይምስ አክሰለሬሽን ማለት ይሄንን ሪሜምበር ማድረግ ነው ቬሎሲቲ ኦቨር ታይም ይሆናል ማለት ነው አሁን ምን መከፋፈል ይኖርብናል
ማስ እንዳለ እንቀጥላለን ሁሉም ወደ derived quantity መምጣት አለባቸው ሲባዛ velocity ማለት displacement ይሆናል displacement እነዚህ ቬክተር ለማለት ነው ኦቨር እናረግና ታይም አለች አንዷ ታይም አለች የመጀመሪያዋ ሲባዛ velocity ማለት displacement over time የሚለው ማለት ነው ስለዚህ አሁን ሁሉንም ወደ ምን ቀየረናል ወደ ፋንዳሜንታል ኳንቲቲ ቀየረናቸዋል ማለት ነው ስለዚህ አሁን ዩኒቱ ማምጣት እንችላለን የማስ ዩኒት ምንድነው ኪሎ ግራም ማስ ዩኒት SI ዩኒቱ ማለት ነው ኪሎ ግራም ይሆናል ማለት ነው ሲባዛ እንላለን ዲስታንስ ዲስፕሌስመንት ከማን ጋር ኩናቸው ሌንግስ በሚለው ውስጥ ይጠቃለላሉ ሜትር ይሆናል ማለት ነው ኦቨር እንልና ታይም ሲባዛ ታይም ያ ማለት ሰከንድ ነው ምን ይሆናል ማለት ነው ሰከንድ ስኬር ይሆናል ማለት ነው ሰከንድ ስኬር ያ ማለት the SI unit of force ምንድነው ኪሎግራም ሜትር ፐር ሰከንድ ስኬር ያ ማለት ወደፊት እንትን ትሉታላችሁ ኒውተን ማለት ነው ኒውተን የፎርስ ዩኒት ኒውተን ነው ስለዚህ ይሄ ምንድነው derived ዩኒቱ ነው ማለት ነው የማን የፎርስ ስለዚህ አሁን እናንተ ከናንተ ሞር የሚጠበቀው ፋንዳሜንታሎችን መያዝ ነው ፋንዳሜንታል ፊዚካል ኳንቲቲዎች 7 ናቸው እነዚህ 7ቱን ከያዛችሁ በኋላ ችግር የለባችሁም which one of the following is የተባለ ቢጠየቅ derived እናንተኖችን መለየት ትችላላችሁ እነዚህን ግን በደንብ መያዝ አለባችሁ ማለት ነው ሌላው የሚጣፉ ነገሮች ካሉ ያው እስከመጨረሻው መሄድ ይኖርባችኋል ማለት ነው ስለዚህ እነዚህ ፋንዳሜንታልና derived ፊዚካል ኳንቲቲ የሚለውን ያሳዩናል ማለት ነው እሺ ስለዚህ ሌክቸር 1 እዚህ ጋር እንጨርሳለን ሌክቸር 2 በቀጣይ ይዘንላችሁ እንቀርባለን ሌክቸር 2 ላይ ደግሞ የምናያቸው ነገሮች ይኖራሉ ሳይንቲፊክ ሜዠርመንት ያው ዩኒቱ እንዳለ ነው የመጀመሪያው ሰብ ቶፒኩ ሁለት ሰብ ቶፒክ ነው ብለናል ሳይንቲፊክ ሜዠርመንት እና ሳይንቲፊክ ኢንቨስቲጌሽን በዚህ የምናያቸው ፕሪፊክስ እና ያለን ኮንቨርሽን ኦፍ ቤዝ ዩኒት እንዴት ነው የምንቀየር የሚችለው ሜዠሪንግ ፊዚካል ኳንቲቲ አሁን በፊት ኢንዲጂነስ አይተናል እዚህ ጋር ሞደርኖች እና ያለን አኩሬሲ ምንድነው ፕሪሲሽን ምንድነው የሚለውን አይተን ሌክቸር 2 ጨርስና ወደ ሌክቸር 3 ሳይንቲፊክ ኢንቨስቲጌሽን እንመጣለን ማለት ነው ስለዚህ የዩቲዩብ ቻናላችንን ሰብስክራይብ ማድረግ አትርሱ እናንተ ይጠቅማሉ ያልናችሁን ቪዲዮዎች እንሰራለን እነዚህ ለሚኒስትሪም የሚሮዳችሁ ናቸው የሰባተኛ ክፍልም የተለቀቀ አለ ጀነራል ሳይንስ እነሱንም ተመልሳችሁ እነሱን እዩዋቸው ለሚኒስትሪ ነው የምትዘጋጁት ስለዚህ ለዛርጋችሁ ጥሩ ውጤት ለመስራት ጥረት እንድታደርጉ ነው ለጓደኞቻችሁ ሼር አድርጓቸው እናንተም ሰብስክራይብ አድርጉ ተርተሎ እንዲደርሷችሁ ማለት ነው በጥሩ ሁኔታ እናንተንም ኮሜንት ተቀብለን ይጠቅማችኋል ባልነው መንገድ በጥሩ አገላለጽ እንግዲህ በቻል ነው ማለት ነው እናቀርብላችኋለን ማለት ነው ቀጣይ ሌክቸር 2 ነው ሌክቸር 2ን ረፍት አድርጋችሁ መውሰድ ትችላላችሁ ወይም ደግሞ አሁን ምዘው መከታተል ትችላላችሁ ማለት ነው ልክ ዩቲዩብ ቻናላችን ሰብስክራይብ ካደረጋችሁ ተከታታይ እንደ ፕሌሊስት ስለሚያመጣላችሁ ለእናንተ ለመከታተል ቀላል ይሆናል ማለት ነው አብራችሁን ስለቆያችሁ እናመሰግናለን መልካም ጊዜ